ተለውጦ መሆነ ህግ አልባ ተለውጦ መምጣት ሆነ ህግ አልባ ተለውጦ መምጣት ከሆነ ህግ አልባ አብሮት ተለውጦ መምጣት ባለ ሶስት ነው። አብሮት አንቺ ራስ ባለ ሶስት ነሽ። ቆይ እስቲ ኦኬ ሺ ኦራይት ቆይ እስቲ ወይ ወስነ ስራት እሺ። ተለውጦ መምጣት ከሆነ ህግ አልባ ተለውጦ መምጣት ከሆነ ህግ አልባ ከሆነ ህግ አልባ አብረቅርቆ መምጣት ከሆነ ህግ አልባ አብረቅርቆ መምጣት ከሆነ ህግ አልባ ህግ ያመላጣህንም አጨልመህ ግባ። በብላኪ ዘርዝሮ ውጪ እንዴ? ለምን ቆይ ቆይ ዲማክ ወንድኛሽ እዛ ነው ታች ነው እንጂ ያኔ ግን በኋላ ነው በኋላ ነው የምትለቀው ውጪ ይህች የማይሰራበት ነገር ነው እኮ የሚገርመኝ። ውጪ በኋላ ነው የምትልቀው መላጤ ነው። በኋላ ያይሻል። አሳ ከነሾኩ ይበላል በዘዴ። አሁን ለቲጂ ተገጥሞላታል። ዚዙ ነው የገጠመው። አሳ ከነሾኩ ይበላል በዘዴ አሳብ ከነሾሁ ይበላል በዘዴን ይበላል በዘዴ። እንዴት ነሽ ቲጂዬ? የእኔ ሜሪ አርምዴ የኔ ሜሪ አርምዴ እንዴት ነሽ ቲጂዬ? የኔ ሜሪ አርምዴ ተፈራራችሁ? አስደነገጥካቸው እኮ እንዳያነቡ። ውጡላችሁ። ሰብስክራይበር አትረብሽ አፍጥጠው እያዩ ምን እያሉ አፍጥጠው እያዩ ይሄ ሁሉ ህዝብ እናፍትተው እያዩ ይሄ ሁሉ ህዝብ ይሁሉ ህዝብ ይሄ ሁሉ ህዝብ ወይ ሰላሚ ገኒ እንዳይቆምብ ያድርጉት ሀብታብ ቲክቶኩን ነው ስታክ እንዳያደርግ። እንዴ ነሽ ገዳው ዮሐንስ ለአራት ቀን እንደተባረረ ግራስ ወጥ ናና ስማ መልሳለሁ ና ይገጠምልህ ተቀበለኝ። ባለ ሶስት ነው። እሺ ገንዬ ሌሊት ላይ በመጣ ላይ አንተ ነህ ምን ልታደርግ? ሌባ ነህ እንዴ? ቅንጫ ወሬ ነው እንደዛ ያለው ያለው አንጨርስ ወንድ በሌሊት አረ እንዴ በቀን ሳይፈቀደልህ በሌሊት ትመጣለህ? ቦግል ቦግል ይልቆ ነው መጨረሻው። ከዛ ያልፍ ሊመጣ ላይ ይሄዳል በማታ ጭራሽ በሌሊት እኮ አረገየ። አንድ ግጥም ልል የገባው በእናትህ ተቀበለኝ። እሺ
ሰሊና ስትነቅላት ልቤ ደነበረ። ሰሊናን ስትነቅላት ሰሊናን ስትነቅላት ልቤ ደነበረ፣ ልቤ ደነበረ። ሚኪ ቢሆን ኖሮ ይግጠል ነበር። ዙዙር ይጻፉ ዙዙ ዙዙ ውጪ ውጪ። ሌላ ማስታወቂያ ግይ ማስታወቂያ አለ። ላሜን አረድኩና በልበና ይሄ ደስ የሚል ይመስላል። አጀማመሩ ላም ትወዳለህ ማለት ነው። ላሜን አረድኩና ላሜን አረድኩና በሀያ ጫንኳት። ላሜን አረድኩና ላሜን አረድኩና በሀያ ጫንኳት በሀያ ጫንኳት በሀያ ጫንኩና ሞጣ እንዳልኩት ያጫንኩን ሞጣን እንዳልኩት ሞጣ እንዳብዬ ማኛ እንደገምኩት ሞጣን እንዳብዬ ማኛን ደገምኩት። ሁለት ሀሳብ የለሽ ከመንገድ በሉ አትበላቸው። ሰሊ ያዥ ሰሊ ፍቅሩን ተመልክቶ አንድዬ ፈጣሪ ፍቅሩን ተመልክቶ አንድዬ ፈጣሪ ከስሩ እንዲውሉ የአርጎት ሚድዋይ ፈሪ ጭራሽ ሲያዋልዱ ካልዋሉ አይጠግቡትም። እንደዚህ የለንም እንዲህ አይነት ፓኬጅ ለእርሶ። ድንበሩ አይግቡ ድንበሩ 22 ማሪስቶፕስ ይሻላል። ቴካይ ወይ የደስታ ምንጭ ነህ እንደነገንዬ እንደነገንዬ የሳቂ ምንጭ ነህ እንደነገንዬ እንደነገንዬ የሳቂ ምንጭ ነህ እንዴት ነህ ገንዬ የሳቂ ምንጭ ነህ እንዴት ነህ ገንዬ ያላማረኝም እንዴት ነህ ገንዬ ለአናትህ ስም ላውጣ ሽሮ ፈሰስ ብዬ ይሄ ያበደ ነው። ተቀበል ገኔ ሽሮ ፈሰሰሽ በጥቁር እንጀራ ነው ደግሞ። የሚያብለጨልጨው ከጮማ በላይ ይበልልኝ። አይውልም ጋሽ በላይ ገላልቦ ሳያይ ያቀሻቸዋል። ጋሽ በላይ ወጥቷል።
ይኸው ቲጂ የሚቀደው የለ ተቀበል።